ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ቤተ ክርስቲያን በሰጠችው አደራ መሰረት በበጀት አመቱ በስሩ ያሉትን አገር የሆነ የስልጠና እና የምክክር ጉባኤ ለማዘጋጀት ዝግጅቱን ሲያጠናቅቅ ቆይቷል በዚሁ መሰረት መጀመሪያ በመዲናችን በአዲስ አበባ አገረ ስብከት የየክፍላተ ከተማና የገዳማት የአድባራት የስብከተ ወንጌል ኃላፊዎችን ለማሰልጠንና እንዲሁም የምክክር ጉባኤ ለማዘጋጀት ዝግጅቱን አጠናቆ ታላቅ ጉባኤ አዘጋጅቷል ይህም ጉባኤ በጥር 3 ይካትት አንድ ቀን 2016 ዓ ም ይካሄዳል ጉባኤው በብፁ ቅዱስ አቡነ ማትያስ ቀዳማዊ ርእሰ ልቃነ ጳጳሳት ዘኢትዮጵያ ልቀጳጳስ ዘአክሱም ወጨጌ ዘመንበረ ሃይማኖት ቡራኬና ጸሎት ይከፈታል ቃለ ምዕዳን ይሰጣል እንዲሁም ብፅዋን አበው ልቃነ ጳጳሳት የሚገኙበት ታላቅ ጉባኤ ነው በእውነት ያው በየጊዜው እርግጥ ስልጠናዎች ይደረጋሉ ግን የዛሬ ትንሽ ለየት የሚለው በሀላፍነት ያለን ሰዎች ቅድሚያ ለእኛ እንድ ታስቦ መሰጠቱ ስልጠናው መሰጠቱ ለቀጣዩ ለምንሰራቸው ስራዎች ትልቅ ግብዓት ያገኘንበት ስለሆነ ልዩ የሚያደርገው ከምን ጊዜም በበለጠ ልዩ የሚያደርገው በሀላፊነት ላለን አንደኛ በክፍለ ከተማ ያለነው ስራ አስኪያጆች ሁለተኛ ደግሞ በክፍለ ከተማ ያሉት የስብከት ወንጌል ክፍል ሀላፊዎች ስለሆነ አሁን ከዚህ የምናገኘው ግብአት ቀላል ስላልሆነ ስልጠናው የተለየ ያደርገዋል በተጨማሪም የተሰጠው ከብፁህ አባታችን አሁን ማርቆስም ጀምሮ በመግቢያ ንግግራቸው ላይ በመቀጠልም ክቡር መላከ ሰላም ቆሞስ አባቃለ ጽድቅም ዶክተር እሳቸውም የሰጡት ትምህርት ወይ ደግሞ የስልጠና ማንዋል የተለየ ነው እና ስልጠናው ልዩ ያደርገዋልእና ለወደፊቱ ተስፋ ያለው ይመስለኛል ከዚህ ከወሰድነው ግብአትም ተጠቅመን ከዛ በፊትም እግዚአብሔር መስገን እንደ ክፍለ ከተማ ወቅቱን የዋጀ የስብከት ወንገል ስልጠናዎች በተለያየ መድረክ ለማህበረ ካህናቱ በሀምሳም አድባራት አሉ በሀምሳውም አድባራት ላይ ስልጠና እየሰጠና የቆየ ነው የአመቱ እቅዳችንም ይሄ ነው ግን አሁን ልዩ የሚያደርገው ምንድ ነው ከዋናው ከበላይ አካል መመሪያ እንዲህ ብሎ በመመሪያ ደረጃ ወጥ የሆነ ስራ ሲሰራ ውጤታማ ያደርጋል እና አሁን ከዚህ ካለው ከመጀመሪያ እቅዳችንም አሁን ከተሰጠን አቅጣጫ አይተን ከዛሬ ጀምሮ ማለት ነው ጥሩ ጥሩ የሆኑ መድረኮች እያዘጋጀን ህዝበ ክርስቲያኑ ቢማርበት እየለየን ብሎ አንድ ላይ ሳይሆን የተለመደው አይነት ስብከት ሳይሆን ለይተን ለወጣቶች የሚሰጥ ስልጠና ለወጣቶች ለማህበረ ካህናቱ የሚሰጠውን ለማህበረ ካህናቱ ለምመናንም ለምእመናን እንደዚሁ ደግሞ በአውደ ምረትም ደግሞ ተለያዩ ጉባኤያት ቃለም ጥያቄና መልስ እየቀረበ ከዚህ በፊትም እንደምናደርገው ሁሉ ልዩ ጉባኤ እናዘጋጃለን ብለን ከዚህ ከተሰጠን ስልጠናም እንደገናም የተሰጠው መመሪያውም ደግሞ ሜድሮም ያው ቤተ ክርስቲያን የጀርባ አጠንቱ ተብሎ የሚያዘው ስብከተወንገል ስለሆነ ቀጣዩ ላይ ታቻ ውርደን አሁን የተሰጠንን አቅጣጫ ወደ ታች አውርደን ትልቅ ስራ እንሰራለን ብለን እግዚአብሔር ከረዳን እግዚአብሔር ካረዳ አይሆንምና እግዚአብሔር በረዳን መጠን ይህ እንሰራለን ብዬ አስባለሁ እግዚአብሔር የመስገን እኛ አሁን እየሰራን ያለ ነው እንደ ክፍለ ከተማ ብቻችን ሳይሆን አሁን እየሰራን ያለ ነው የክፍለከተማ ከተማ የወረዳ ማይከል አለ እንደገና ደግሞ በክፍለ ከተማችን የሰንበ ትምህርት አንድነት አለ እና ክፍለ ከተማው የሶስታችን እቅድ አንድ ላይ አዋህድን አሁን በጥሩ ሁኔታ እየተናበብን እየሰራ ያለ ነው አንድ ቀን ለሰባኪያን ወንጌል ብቻ በደብሩ በአጥቢያው ላሉት ሰባኪያን ወንጌል በሙሉ አቅጣጫ ለማሳየት እርግጥ ምሁራን ናቸው የሰለጠውን ጥሩ ጥሩ ሰባኪያን ወንጌል ነው ያሉት በእኛ ከተማ ቢሆንም ግን አቅጣጫ ማሳየትና እንዲነቃቁ ማድረግ ግዴታ ስለሆነ በጋራ ሁነን ለመስራት አሁንም እየሰራና የቆየ ነው ይሄ ደግሞ ጠቅሞናል መለያየቱ ጥቅም ስለሌለው በአንድ ሁነን ግን ቤተክርስቲያኗ ለቤተክርስቲያኗ መማናን ወጫችን በተኩል እንዳይነጠቁ በጋራ እየሰራ ነው ያለ ነው ስራ ባለፈው ዓመት ነው የጀመር ነው እንደዚህ በ2015 አመተ ምህረት ነው ህብረት ፈጥረን የጀመርነው አሁንም በህብረት ሆነን በአንድነት ሆነን ምላየት ምንም ጥቅም ስለሌለው በአንድ ሁነን ሰፊ ሆነ ጉባኤ እያዘጋጀን ስልጠና እንሰጣለን ብለን እናስባለን በመጀመሪያ በአንደኛ ኩለ ዘመን የነበሩ አባቶቻችን ሐዋርያት ከዛም ከሐዋርያት ተከታዮች በዛም ጻድቃንም ሰማይታትም በአጠቃላይ በየዘመናቱ የታሪክ መጽሐፍት ላይ መዛግብት ላይ ስናይ ጠንካሮች ብርቱዎች ነበሩ አባቶቻችን አገልግሎትን ለመስጠት 24 ሰዓት ደከመን ሰለችን ሳይሉ የወንጌል ብቻ ሌላውን ትተው ልጆቻቸውን ሀብታቸውን ንብረታቸውን ትተው ክርስቶስን ተከትለው ያደርጉት የነበረ ተጋድሎ በታሪክ ስናይ እና አሁን ያለነው ደግሞ በዚህ በ21ኛው ዘመን ያለነው ደግሞ አገልጋይ ስናይ ፍጹም የተለያየ ነው ይህ ሀቅ ነገር ነው ስለዚህ ይሄ ነገር አሁን በዚህ መንገድ ከሄድን ስንት በጎቻችን እየተነጠቁ እንደሆነ እያየን ነው እንደ እውነት ከሆነች ቤተክርስቲያን ክርስቲያን በትክክል ክርስቶስን የምታመልክ በደሞ የመሰረታት የመጀመሪያዋ ቤተ ክርስቲያን ሌላ ቤተ ክርስቲያን ይታወቃል አንዲት ሃይማኖት አንዲት ጥምቀት ተብሎ የተነገረላት እች ቤተ ክርስቲያን ናት ነገር ግን አሁን ያለው አካሄዳችን ግን እንደው ወቅቱ ይሄ ዘመኑ በጣም አስቸጋሪ አንደኛ ኩለ ዘመን ውዥንብር የበዛበት ዘመን ስለሆነ ይሄ ዓለም ወደ አንድ መንደር መምጣቱ እጅግ ለስጋ ለስጋ የነፍስ ጉዳይ እየተረሳ ወደ ስጋ እያደላን ስለሆነ ይህንን ትተን አሁን ግን እንደ ሀገረስ እንደ ጠቅላይ ቤተ እንደ ክፍለ ከተማም አጠቃላይ ያለነው በሙሉ በህብረት ሆነን ተነስተን ወንጌልን ከጫፍ እስከ ጫፍ በአራቱ ማእዘን ማዳረስ ካልቻል በዚህ መንገከተኛን ሰዎች ምን እያደረጉ ምንም እውነት የሌላቸውን ሰዎች ምንም አይነት ወንጌል በአጃቸው ወንጌል ይዘው ግን የሚናገሩት ግን ሌላ ነገር እየተናገሩ ከወንጌል ጋር የማይገናኝ ትምህርት እያስተላለፉ እኳ ተቀባይነት አግኝተው ሰዎቹን እያወናበዱ እንዴት እየወሰዱብ እንደሆነ እያየና ያለ ነው እርግጥ ይህን ስል ማቴዎስ ወንጌል ምዕራፍ 24 ላይም ስናየው በዚህ ዘመን ብዙዎች እምነታቸው እንደሚለውጡ ይናገራል የትንቱ መፈጸሚያ ይመስለኛል ይሄ ዘመን መመናን እግረ መንገዴ በዚህ በኩል ይሄንን ማቴዎስ 24 ቢያነቡ ቤታቸው ቁጭ ብለው እስከ መጨረሻ በእምነቱ የሚጸና እስከ መጨረሻ የሚጸና እሱ ይድናል ተብሎ ነው እና የተነገረው ምእመናንም ቢጠነክሩ እኛም ጠንክረን በዚህ ዘመን ያለነው ደግሞ የሚገርምህ እኮ ብዙ እኮነን አሁን ድሮ እኮ አስራ ሁለቱ ነው እኮን ሐዋርያት ወደ ዓለም የሄዱት አሁን እኮ በአንድ ቤተ ክርስቲያን ስንት ካህናት አለን እግዚአብሔር ይመስገን በስተናል እኮ ክብር ምስጋና ለሱ ይሆን ግን ይሄ ሁሉ ካህን እያለ በትክክል ወንጌልን በዓለም ላይ ብንሰብክ ከጫፍ እስከ ጫፍ ከዚህ በፊት እኮ ተታለናል እኮ በሰሜኑ ብቻ ወንጌል ሲሰበቅ ክርስትና እምነቱ በሰሜኑ ቆይቶ ወደ ደቡብ ብንሄድ ብዙዎች እኮ ተወስዶ እኮ ባለማወቅ ፈረንጆች ከውጭ ሀገር መጥተው በተለያዩ ነገሮች እየሰጡ ወደ ክርስቶስን ተቀበሉ ስሉ ምንም እውነት ያልሆነ ነገር ሲሰብኳቸው ተቀብለዋል እኛ ግን ይሄ ነገር እንደማያዋጣና ውቀን ከዚህ በኋላ በህብረት በአንድነት ገንዘውንም ገንዘቡንም ትተን ሁሉንም ነገር ትተን እች ቀሪ ዘመናችንን እንደ ሐዋርያት አባቶቻችን ወንጌልን እየሰበክን ለምእመናን ወንጌል ብናዳርስ እላለሁ በዚህ መንገድ ካልሄድን ግን ለራሳችን ቤተክሰብ ነው ለራሳችን ግን አደጋ ነው ተጠያቂነት አለብን በጎችን ጠብቁ ግልግሎችን ጠብቁ ጠቦቶቼን ጠብቁ የተባለውን አደራ ካልተወጣን ቁልፍ ብቻ ይዘናል ብለን የመንግስት ሰማያት ቁልፍ ተሰጥቶናል ብለን ምንም መጻደቅ ከሆነ ተጠያቂነት ጭምር የሚያስከትል ስለሆነ በዚህ መንገድ አደራነታችን እንድንወጠላለሁ በኢትዮጵያ ኦርቶዶክስ ተዋደ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽህፈት ቤት በስብከተ ወንጌል ና ሀዋርያዊ መምሪያ የተሰጠው ለሰባቱ ክፍላተ ከተሞች ዋና ስራ አስኪያጆች ና የሰባቱ ክፍላተ ከተማ ቤተ ክነት የስብከተ ወንጌል ሀላፊዎች በጋራ ተገኝተን የተሰጠ ስልጠና ነው ስልጠናው በእውነት በ ሀያ አንደኛው መቶ ክፍለ ዘመን ያስፈልጋሉ ብለን ከምናስባቸው ስልጠናዎች መካከል አንዱና ትልቁ ነው በተለይ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቤተክርስቲያኒቱ ተደራሽነቷን እየጨመረ እያደገ የመናን ፍላጎት ስብከተ ወንጌል እየሆነ ሰው ቃሉን በመስማት ልቡ ማረፍ እንዳለበት የተረዳበት ዘመን ቢኖር ይሄ ዘመን ነው እና በእውነት ስልጠናው በጣም ጥሩ በተለይ መምሪያው ሀላፊ መላከሰላም ሰላም ቆሞስ አባ ቃለ ጽድቅ የሰጡን ትምህርትና ስልጠና እጅግ በጣም የአማረና የተሻለ ስልጠና ስለሆነ ከልብ አድርገን ደስ ብሎን ተቀብልነዋል። በተለይ ከዚህ ስልጠና ወደፊት መሰራት አለበት ብለው ካቀዱት እቅዶች መካከል እጅግ የተደሰትኩበትና ደስ ያለኝ አንደኛ መዋቅራዊ ተደራሽነታችን ምን ያህል መሆን አለበት የመዋቅር ትስስር አለን ወይ የሚለው በጣም አሳሳቢ የሆነ እንደሆነ ለማየት ሞክር ያለው በሰጡን ስልጠና ላይ እጅግ በጣም የተደሰትኩበት መዋቅራዊ ትስስራችን በጣም ይቀረናልና ወደፊት ጠንከር ብሎ መዋቅራዊ ትስስሩ ጠቅላይ ቤተ ክነት ሀገረ ስብከት ክፍላተ ከተማ ቤተ ክህነት አጥቢ አብያተ ክርስቲያናትን በየአህጉረ ስብከቶች ደግሞ እንደዚሁም የወረዳ ቤተ ክህነትና እያንዳንዱ በቅዱስ ሲኖዶስ መመሪያ መሰረት የሚተዳደሩ በቃለዋዲው ደንብ ያለውን ቀጥታ ወደ ትግበራ የሚገባበትን እድል መፍጠር ካልቻልን ፈተናዎቻችንና ችግሮቻችን ይጨምራሉ ብዬ አስባለሁ ስለዚህ በጥቅሉ ስልጠናው እጅግ በጣም ጥሩ ነው እዛ ላይ ሁለተኛ ደግሞ ያየሁት መዋቅራዊ ተደራሽነታችንን ብቻ ሳይሆን ያየሁት የገጠር አብያተ ክርስቲያናት ተደራሽነታችን ላይ የገጠር አብያተ ክርስቲያናት ተደራሽነታችን እውነት ለመናገር በዚህ ዘመን ሃይማኖቱ የከተማ ሃይማኖት እስኪመስል ድረስ ብቻ ነው እየሰራን ያለ ነው በተለይ ወረድ ብለን ወደ ገጠር አብያተ ክርስቲያናት ስብከተ ወንጌል መምሪያውም አህጉረ ስብከቶችም የገጠር አብያተ ክርስቲያናት ላይ መስራትና ምእመናንን የመጠበቅ ሀላፊነት በጣም የተጣለብን ይመስለኛል ና ይህንን ተግባራዊ የማድረግ አፈጻጸሙን የመገምገም ስራ ቢሰራ የበለጠ ውጤታማ እንሆናለን ብዬ አስባለሁ ሌላውና ሶስተኛው በዚህ መርሀ ግብር ላይ ከተሰጠን ስልጠናዎች መካከል የቋንቋ ተደራሽነት ምክንያቱም እግዚአብሔር ከዘር ከነገድ ከቋንቋ ዋጭቶ አንድ አድርጎ በደሙ ከዋጀን የአዲስ ኪዳን አገልጋዮች ከሆንን ጌታችን ኢየሱስ ክርስቶስ ሐዋርያትን ስልካቸው ሁሮ ወማሃሩ ነው ሂዱና አስተምሩ በየቋንቋቸው ሰው ቋንቋ የገለጠው እግዚአብሔር ሰዎችን በቋንቋቸው እንድናገለግላቸው ነው ስለዚህ ይሄን አገልግሎት የበለጠ ማስፋት መቻል አለብን ያኮረፈ ህዝብ ሊኖረን አይገባም በቋንቋው ምክንያት ወንጌል ሰምቶ ትውልድን የሚያድን ኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን አደረጃጀቷ መዋቅሯ ስርዓቷ ለሁሉ ስለሆነ ሁሉም የሚያምንበት ስለሆነ በዚህ ልክ የቋንቋ አገልግሎት ተደራሽነቶችን ማጠናከር ጥሩ እንደሆነ በስልጠናው ላይ በቂ ግንዛቤ አግኝቻለሁ አንደኛ ስብከት አገልግሎት ተልኮ ብቻ አይደለም መሰጠትም ጭምር ነው እና ያው በክፍለ ከተማ ቤተ ክነት እውነት ለመናገር የክፍለ ከተማችን ቤተ ክነት ዋና ስራ አስኪያጅ ዳዊት ታደሰ በ2016 ዓ ካወጣናቸው ቅዶች መካከል አንዱ ሰባኪያንን ማሰልጠን ነው ሰባኪያንን እናሰልጥንናል ስናሰለጥን ያሰለጠናቸው ያላቸውን እውቀት እንዲያሻሽሉ እንጂ የላቸውን ብለን አደለም ግን ምንድን የተደረገው ፊት የአውደ ምረት አገልግሎት ብቻ ነበር አሁን ግን ሙሉ ካህናትን አሰልጥነን ካህናት የንስሐ ልጆቻቸውን እንዲያስተምሩ ከዛ በኋላ ያሉት አምስትና ስድስት ሰባት ሰባኪያን ሰርግ ሲኖር ሰርግ ላይ የሚገኝና የሚያገለግል ሰባኪ በጋብቻ ዙሪያ ላይ ስልጠና የሚሰጥ ሰባኪ እንደዚሁም ደግሞ ለቅሶ ሲኖር ቀደም ብሎ ተገኝቶ ለቅሶ ቤት ገብቶ ወንጌል የሚሰብክ ካሉት በየደብሩ ካሉት ሰባኪያን መካከል ተለይተው ፈልትሬት ተደርገው ተመርጠው ወደ ክፍለ ከተማችን ቤተ ክነት መጥተው እኛም በዛ ልክ ቁጥጥር እያደረግንና ስራው እየተሰራ ነው አሁን ግን ከሰማ ነው ከተሰጠው ስልጠና አንጻር ቀጥታ ክፍለ ወርደን ለሁሉም ለአርባ አብያተ ክርስቲያናት አሉ በእኛ ውስጥ ለአርባውም አብያተ ክርስቲያናት ይሄንን ስልጠና በመመሪያ መልኩም እንደገና በስልጠና መልኩም ቀጣይ የሚኖር መራሃግብር ስለሚኖር እዛ ስልጠና ላይ በአቅም የሚሳተፉ የሱብ ከተ ወንጌል ሀላፊዎች ና ሌሎች ሰባኪያን ይኖራሉ ብለን እናምናለን ያንን አቅም ባለው መልኩ አፈጻጸሙን የመከታተል ስራ ብቻ እንዲሆን መምሪያውን እንጠብቃለን ብዬ አምናለሁ መቼም ከጠቅላይ ቤተ ክህነት በተለይ በ መቶ ክፍለ ዘመን የሚጠበቀው መረጃውን በቀጥታና በትክክለኛ መንገድ ማፍሰስ ነው ምንድነው? ነው ቤተ ትናንት የነበረች ዛሬም ያለች ወደፊትም የምትኖር ናት በተለይ ቤተ ሲባል ብዙ ጊዜ መዋቅራዊ አሰራሩ ላይ ብቻ ነው እንጂ ምድራዊት ብቻ ሳትሆን ሰማያዊትም ናት ምክንያቱም እቺ ቤተ ምድራዊ ስርአት የላትም ሰማያዊ ስርአት ነው ያላት እና የቅዱስ ሲኖዶስን መመሪያ የመንበረ ፓትሪያር ጠቅላይ ቤተክነትን መመሪያ እንደዚሁም ደግሞ በ መንበረ ፓትሪያርክ ስብከት ወንጌል ሐዋርያ ተልእኮ መምሪያ የሚሰጡትን መልእክቶችና ሀሳቦች በአግባቡ ተደራሽ ማድረግ በተለይ በተለይ ይሄ በግሎባላይዜሽኑ አይምሯችንን ስላደነዘዘው ፈጣን ስለሆነ የመረጃ ፍሰቱ በተቻለ መጠን በፌስቡክም በዩቲዩብም የቤተ ክርስቲያኒቷን ቋንቋና ትምህርቶች በየጊዜው ለህዝቡ ጆሮ እንዲደርስ የማስፋት ስራ ይጠበቃል ብዬ አምናለሁ ልክ በዛው ልክ ጠቅላይ ቤተ ክህነት ይህንን ካደረገ ሀገረ ስብከቱ ያንኑ ተቀብሎ በተለይ አዲስ አበባ ሀገረ ስብከት በሰባት ክፍላተ ከተማዎች የተዋቀረ ስለሆነ በሰባቱም ክፍላተ ከተማዎች አቅም ያለውና ምእመናንን ወደ ከፍታ ሊያመጣ የሚችል እንዳይሸማቀቁ ሞራላቸው ከፍ እንዲል ማድረግ የሚችል የወንጌል አገልግሎት ስራ መሰራት አለበት ይሄ ሲሆን አንደኛ በሰባቱም ከፍላተ ከተማ በተመሳሳይ ሰዓት ልዩ የሆነ ቤተ ክርስቲያኒቷን ስርአት ፊት ዶግማ ቀኖና የጠበቀ የወንጌል አገልግሎት ከተሰራጨ አንደኛ ብዙ ህዝብ እናድናለን ስለዚህ በዚያ ልክ መሰራት አለበት ብዬ አምናለሁ ሌላው በአጥቢያ ደረጃ ሊሰራ የሚገባው የማታ ጉባኤዎች ላይ ብቻ ሳይሆን በተለይ እሁድ እሁድ ጠዋት ያሉ የወንጌል አገልግሎቶች ህዝቡን በሚመጥንና ትውልዱን በሚጠብቅ መልኩ የሚሰጡ እንዲሆኑ ያስፈልጋል ና በዚህ መልኩ ኃላፊነታችንን ለመወጣት እግዚአብሔርም ከረዳን መቼም መጽሐፍ እንደሚለው የሰማይ አምላክ ያግዘናል እኛም ይህንና ያን እናደርጋለን በሉን የተባል ነውና በዛ ልክ እግዚአብሔር ከረዳን አምላካችን ካገዘን በክፍለ ከተማችንም ባለንበት የጠቅላይ ቤተክነቱን መመሪያ የሀገር ስብከቱን መመሪያ ወደ ተግባር ለመቀየር ዝግጁ መሆናችንን ለመግለጽ እፈልጋል የቀረበው ስልጠና የሚያነሳሳ ለቀጣዩ ጊዜ ማሰብ እንድንችል በቅድም እንድንመራ የተክስያኒቱ አሁን በተጨባጭ ያለችበትን ሁኔታ እንድንመለከት ከእያንዳንዱ ሰልጣኝ ደግሞ ምን እንደሚጠበቅ አቅጣጫ የሚሰጥ አጠር ያለ ግንዛቤ ሰጪ ስልጠና ነው ብዬ ነው መገልጠው ቤተክርስቲያኒቱ በዚህ የምትታማ ቤተክርስቲያን አደለችም ይሄ ቀራት ይሄ ይስተካከልላት የምትባል አደለችም በመዋቅር ለሌላውም አርያ የምትሆናት ነገር ግን ችግሩ አፈጻጸሙ ላይ ነው ያለው እንደ ጠቅላይ ቤተ ክህነት የራሱ የሆነ ስራ አለው ተልኮ አለው እያንዳንዱ ክፍል የሚሰራው የራሱ ስራ አለ እንደ ሀገር ስብከት እንደዚሁ በተዋረድ ደግሞ የወረዳ ቤተክነቶች አሉ እንደገና በአጥቢያ ደረጃ ሁሉ ነገር የተዋቀረ ነው ለማሳያ ያህል ለምሳሌ የስብከት ወንጌል መምሪያ ናሀራዊ ተልኮን መምሪያውን ስንመለከተው በራሱ በጠቅላይ ቤተክነት ደረጃ አለ የራሱ የተዋቀረ መዋቅር አለው ሂደት አለው የሚሰራቸው ስራዊ ተሰፍረው ተቆጥረው የታወቁ ናቸው ያንኑ ባለቀቀ ወደ ሀገር ስብከት ልናመጣው እንችላለን አለ በመዋቅር ደረጃ እሱ ተያይዞ ደግሞ በወረዳ ቤተክነት ደረጃ ይገለጣል ወርዶ ደግሞ አጥቢያ ቤተክርስቲያን መመናኑ ያሉበት ተገልጋዮቹ ባሉበት ደረጃ አለ ከአገልግሎትም አንጻር በየሙያቸው የተሰማሩ አገልጋዮች በየስልጣን እርከኑ ሊቀመጡ ይችላሉ እሱ ጋር ምንም ክፍተት የለውም ክፍተቱ ምንድን ነው የታሰበውን አላማ ለማሳካት እቅድ የለም ማደራጀት የለም ቁጥጥር የለም ግብረ መልስ በእያንዳንዱ ጉዳይ ላይ የሚመለከተው አካል እየሰጠ የሚሄድበት አሰራር የለም እሱ ባለመኖሩ ምክንያት ነው ቤተክርስቲያኒቱ እየተቸገረች ያለችው እንጂ ከመዋቅር አንጻር ምንም አይነት ጥያቄ የሚነሳበት ጉዳይ የለም በእኔ እምነት ማለት ነው ስለዚህ ይህንን ተግባራዊ ለማድረግ ቁርጠኝነቱ ካለ ፍላጎቱ ካለ አገልጋዮችን ማቀፍ ከተቻለ የሚያስፈልገውን ለአገልግሎቱ የሚጠቅመውን ግብአት በአግባቡ ማሟላት ከተቻለ ምንም የሚያስቸግር ነገር የለም በአጭር ጊዜ ውስጥ የሚፈለገውን አላማ ማሳካት ይቻላል የሚል እምነት ነው ያለኝ ዘመኑ በራሱ መጥፎም አይደለም ደግም አደል ዘመኑን ደግም ክፉም የምናደርገው እኛ ራሳችን ዘመኑ የሰጠን በጎ ነገር አለ ምን ያህሉን ተጠቅመንበታል ዘመኑ ደግሞ ያመጣው ተግዳሮት አለ ምን ያህል ተጎድተናል የሚለውን ቆም ብሎ ማሰብ ያስፈልጋል ከቀደሙት አባቶቻችን ዘመን አንጻር ይህን ዘመን ስንመለከተው ከዘመን አንጻር እኛ ስላልሰራንበት የኛ ዘመን ክፉ ተባለ እንጂ አባቶቻችን እኛ በምንፈተንበት በተፈተንበት ኢቭን ወደፊት የምንፈተንበት አለን ብለን በምንሰጋው በየትኛውም አልፈዋል ትልቁ ነገር ግን ዘመኑን መዋጀት መቻላቸው የትውልዱን ንቃተ ህሊና መሰረት አድርገው የሚያስፈልገውን በወቅቱ በሰዓቱ በቦታው ተገኝተው ተገቢውን አገልግሎት መስጠታቸው ከራሳቸው ጥቅም ይልቅ የተክርስቲያን ጥቅም የትውልድ የሀገር ጉዳይ ቅድሚያ መስጠታቸው ነው አባቶቻችንን የበለጠ እንድናነሳቸው እንድናመሰግናቸው ስለ ሰሩ ስራም እንድንመሰክር ምክንያት የሆነው በእኛ ዘመን የመረጃ እጥረት የለም ሁላችንም በመረጃ ምናልባት እጥረት ሳይሆን በመረጃ ብዛት መስራት አልቻልን ካልሆነ በቀር በዚህ ዘመን መረጃ የለኝም የምፈልገውን ነገር ለመስራት የሚያበቃ ተገቢ የሆነ ወቅቱን የሚዋጅ ሀሳብ ወይም ደግሞ እውቀት ይቸግረኛል የሚል አካል ላይኖር ይችላል ካለማስተዋል የመጣ ካልሆነ በስተቀር ማለት ስለዚህ ይሄን ተጠቅሞ እንደ ጠቅላይ ቤተ ክነት የስብከትና ሐዋርዊ ተልኮ መምሪያው በብቁ ባለሙያዎች የተደራጀ መሆን አለበት በፋይናንስ የተደገፈ መሆን አለበት የተቋቋመበትን ወይም ደግሞ የተሰማራበትን አላማ ለማሳካት በሰው ኃይልም በግብአትም በሲስተምም የተደራጀ ሆኖ ወደ ታች ላሉት አካላት ማለት ነው በአግባቡ ሊሰሩ የሚገባቸውን ተግባራት በእቅድ ማቅረብ ይኖርበታል እታች ያለውም ደግሞ የላኛውን መዋቅር ጠብቆ የተሰጠውን ሀላፊነት በአግባቡ ለመወጣት ራሱን እንዲሁ በሰው ኃይል ማደራጀት ይኖርበታል እቅድ ሊያወጣ ይገባዋል እስከ ታይ ድረስ ተደራሽነቱ እንዲቀጥል የበኩሉን ጥረት ማድረግ ይኖርበታል ለምሳሌ እንደ አዲስ አበባ ሀገር ስብከት ብዙ በጎ የምንላቸው አማራጮች አሉ አንደኛ በርካታ ሰባኪያን ያሉበት ሀገር ስብከት ነው በፋይናንስም የተደራጀ ነው ምእመናንም ወደ ቤተክርስቲያን የመምጣታቸው ፍላጎት የጨመረ ነው ይሄንን በአግባቡ ተጠቅሞ ማለት ነው መስራት የሚቻል ከሆነ ለተቀሩት አያተ ክርስቲያናት በየገጠሩ ላሉትም ጭምር ከዚህ የሚቀዳ ተመክሮ ሊኖር ይችላል ትልቁ ነገር ስብከትን እንደ መቆያ ስብከትን እንደ ጊዜ ማሳለፊያ ስብከትን እንደ ገንዘብ ማግኛ ስብከትን አንዳንዴ ከከባድ ወደ ቀላል ስራ እንደ መቀያር አድርጎ ማሰብ ነው ቤተክርስቲያኒቱን እየጎዳት ያለው ና ቤተክርስቲያኒቱ ደግሞ ትልቁ አንቀሳቃሽ ስብከት ወንጌል እንደሆነ ማመን የግድ ያስፈልጋል ሌላው ሰው በባህሪው ምንም ቢያውቅ ምንም ቢማር በየጊዜው አብዴት የሚያደርገው አካል ይፈልጋል ስልጠና ያስፈልገዋል በተዋረድ በየደረጃው ማለት ነው ማንቃት ያስፈልጋል ወጣቱን ወደ ትክክለኛው መስመር ማምጣት ያስፈልጋል ይሄ ለካህናቱ ብቻ ሳይሆን በየደረጃው ማለት ነው ለሰንበት ትምህርት ቤቱ ለህፃናቱ ለካህናቱ ለመሪዎቹ ደረጃውን ጠብቆ ስልጠና በየጊዜው እየተሰጠ የሚሄድ ከሆነ ወደ ትክክለኛው መስመር ለመምጣት የሚያስቸግረን አንዳች ነገር የለም የሚል እምነት አለ። ስለዚህ መዋቅሩን ጠብቆ መስራት ነው ከኛ የሚጠበቀው በጣም ጥሩ ነው ያው ይሄ እስካሁን የምንሰጠው የምናስተምረውም ለምእመናኑ የሚሰጠውም በአጥቢያዎች የሚደረገው የስልጠና ሂደቶችም መልካም ናቸው ነገር ግን ዛሬ በስብከተ ወንጌል ሀዋርያዊ መምሪያ በብጹ አቡነ ማርቆስ ና በስብከተ ወንጌል ሀላፊው በዶክተር መላከ ሰላም አባቃለ ጽድቅ በተለይ የተሰጠው ስልጠና እጅግ በጣም የሚደንቅ የሚገርም ዘመኑን የዋጀ ዘመኑን የቃኘ ምእመናኑና አስተማሪዎች ሰባኪያ ነ ሁሉም ባለድርሻ አካላት ሁሉ በአንድነት በስምነት በህብረት ሊቀበሉት የሚገባ ስልጠና ነው የተሰጠው እና ዘመኑን ዋጅታችሁ አስተምሩ ነው ዋናው ትልቁ ነገር ምእመናኑ ከእኛ ጋር ናቸው ወይ ምእመናኑ እየተቀበሉን ነው ወይ ወይስ የግብር ይውጣ ነው ቤተ ክርስቲያን ተሰብስበው የሚያመሹት የሚያረፍዱት በበዓላቶቻችን በንጉሶቻችን የሚገኙት ምእመናንስ በትክክል ስብከተ ወንጀሉ ገብቷቸው ነው የሚሉ አጠቃላይ ዳሰሳዎች ናቸው የነበሩት በስልጠናው ና እንደገና ለስብከተ ወንጀል ሁሉም ድርሻ እንዲኖረው በመመሪያ ወርዶ እስከ አጥቢያ ከአጥቢያም እስከ ጠረፍ ባሉ ገዳማቶቻችንና አብያተ ክርስቲያን ሁሉ እንዲዳረስ የሚያስችል ስልጠና ነው የተሰጠውና ስልጠናው እጅግ በጣም እውነቱን ቅድም እንደተነገረን እንደተማር ነው እንደተሰጠን ገና በጥር ሰላሳና ና የካቲት ባሉት ቀናትም እንደሚሰጥ በስፋት በመልአት የአድባራት ሁሉ ተገኝተው ተነግሮናል እጅግ በጣም ደስ ያለኝ እኔ መምሪያው ይሄን ይዞ ሲመጣ እኛንም ሰብስቦ ለስልጠና ሲዘጋጅ ትልቅ ነገር ነው ና የማናውቀው ነገር እንኳን ባይፈጠር ግን የመግባቢያ ሰነድ ሆኖ ሁላችንም እንዲሰማን ስብከተ ወንጌል የጀርባ አጥንት እንደመሆኑ ሁላችንም ሊሰማን በሚገባው ድረስ ችሎታ ድረስ አስተምረውናል ስልጠናው እጅግ በጣም ውብ ነበረ ብዬ ነው የተቀበልኩት በጣም እኔም ለዚህም ተባባሪ ነኝ መመሪያው ቅደም ተከተሉን ተዋረዱን ይዞ ይምጣ እንጂ ይህንን ለመስራት የግዴታ አለብን አንደኛ ሁሉም ባለድርሻ አካላት ሊሳተፉበት ይገባል ስብከተ ወንጌል የሁሉም ስለሆነ ሁሉም ሰው ሊቀበለው ሁሉም ሰው ሊመለከተው የሚገባ ስለሆነ ማለት ነው ስለዚህ በክፍለ ከተሞቻችን ሁልጊዜም ስልጠና እንሰጣለን ሁልጊዜም ጉባኤ ይካሄዳል ነገር ግን አሁን ደግሞ ወቅቱን ዋጅቶ ዘመኑን ዋጅቶ በስልጠና በተደገፈ የሚሰጠው የስብከተ ወንጀል አገልግሎት ደግሞ የሰመረ ይሆናል ምእመናኑን አቃፊ ያደርጋቸዋል ምእመናኑ አሜኑ አሜን ለይኩን ለይኩን ብለው እንዲቀበሉ ያደርጋቸዋል ማለት ነው ይሄ በጥናት የተመሰረተ በስልጠና ስለሆነ ይህንን ምንድነው መመሪያውን ለማስተላለፍ ፕሮሲጀሩን ይዞ ሲመጣ ቅደም ተከተሉን ይዞ ሲመጣ እጅግ በጣም የሰመረ እንደሚሆን ሙሉ በሙሉ ልቤ ነው የምተማመነው ምእመናኖቻችን ይህንን ለመቀበል በአጥቢያ የሚመሩ ከአስተዳዳሪው ጀምሮ እስከ ስብከተ ወንጌል ክፍል ኃላፊዎች ይህን ለመቀበል ዝግጆች ናቸው መመሪያው ቅደም ተከተሉን ተዋረዱን ይዞ ይምጣ ይሄ ደግሞ መመሪያው እንደ ማንኛውም እንደ ምንም ተራ ቸል የሚባል አይደለም ስብከት ወንጌል የቤተ ክርስቲያኒቱ የጀርባ አጥንት ነው የመጀመሪያው ሰዓታት አይደለም የተቆመው የመጀመሪያው ቅኔ ማህሌት አይደለም የተጀመረው በመጀመሪያ ወንጌል ነው የተሰበከው ለሰዎች ነጻነት መጀመሪያ የተሰጠው ነጻነታችሁን አርነታችሁን አወጣለሁ የተባለው በወንጌል ነው እና ይህንን ስብከተ ወንጌሉን ከቅኔ ማሌቱ ቅኔ ማሌቱን ከስብከተ ወንጌል ሰአታቱን ከስብከተ ወንጌል ስብከተ ወንጌሉን ከሰአታት ጋራ ከእለታት ጋራ ከቀናት ጋራ በማቀናጀት መመሪያ ወደታች የሚወርደውን የማስተላለፍ ግዴታ አለብን እኛም በአካል እየተገኘን በተግባር አፈጻጸሙንም የመቆጣጠርና የማስኬድ ግዴታ አለብን ያለዚህ ምንም ህይወት ስለሌለን ያለ ስብከተ ወንጌል ምእመናኑ ስብከተ ወንጌል ጠቃሚ መሆኑን የምናውቀው ስራ ውለው የስራ ልብሳቸውን እንኳ ሳይቀይሩ ሰዓት አልቆባቸው ሰዓት አለቀብን እንኳ ሳይሉ መክሰስ ምግብ መመገብ እያማራቸው ምግቡ ይቆየን ብለው ቅድሚያ የሚመገቡት ወንጌልን ነው እና ከስራ እንደወጡ እንኳን ሮጠው ለጉባኤ የሚመጡት ለዚህ ተሳትፎ ምእመናኑ ራሱ ምቹ የሆኑ መሆኑን ያመለክታልና ለስብከተ ወንጌል ተሳትፎ ማንም ወደ ኋላ የማይል መሆኑን ይሄ እኔ ራሴ በህይወቴ በኑሮዬ በነበርኩበት የእልቅናም የአስተዳደርም ስራዬ ጉባኤያትን በማዘጋጀት ያው የራሴ ልምድ ስላለኝ የምእመናኑን ስነ ልቦና አውቀዋለሁ በደንብ ማለት ነው ከማን ምን ይጠበቃል የሚለው ጠቅላይ ቤተ ክነት እንደ መምሪያነቱ መመሪያን ማውረድ ነው የሚጠበቀው ምን ማውረድ እንዳለበትም ያውቃል ስለዚህ በሀገረ ስብከት በኩልም ተመሳሳይ ነው ያለው ወደኛም ሲመጣ ተመሳሳይ ነው ያለው ትልቁን ስራ ለንሰራ የሚገባው ግን አጥቢያ የስብከተ ወንጌል ክፍሎችና አጥቢያ ምእመናን ላይ አጥቢያ የአስተዳደር አጠቃላይ አጥቢያ የመላው ማህበረሰብ አጥቢያ ላይ ያሉ ገዳማት ላይ ያሉ በአንድ ቤተ ክርስቲያን በአንድ ካቴድራል በአንድ ገዳም ውስጥ የሚተዳደረው ማህበረሰብ ሁሉ እንዲቀበለው ለነሱም የሰለጠነ ኮርስ መስጠት ያስፈልጋል ማለት የታረመ ዘመኑን የዋጀ መስጠት ማስተላለፍ ያስፈልጋል ማለት ሁሉም እንዲቀበለው ሁሉም እንዲገነዘበው ስብከተ ወንጀል ምንጊዜም ጉባኤ ይካሄዳል አይቀበሉትም አይሰሙትም አያዳምጡትም አዲስ መመሪያ መጣ ይላሉ ማለት አይደለም ሁልጊዜ ጉባኤ ይካሄዳል ነገር ግን ጉባኤ ሲካሄድ የመላው ማህበረ ካህናት የመላው ማህበረ ምእመናን የመላው እዛ አካባቢ የሚመለከተው የጥቅበቃ ክፍሎች ሳይቀሩ የስብከተ ወንጀል ጉዳይ ኮንሰርን ሊያደርጋቸው ሊሰማቸው ይገባል ማለት ይሄ ደግሞ የሚወርደው መመሪያ ነው ይህን ማድረግ የሚችለው ማለት ነው የሚመጣው መመሪያ በሀገረ ስብከት በኩል ከጠቅላይ ቤተ ክነት የሚመጣው መመሪያ ማንኛቸውንም መመሪያዎች ማስተላለፍ እንደሚችለው ይህንም ቅድሚያ ሰጥቶ በተለየ መንገድ ለስብከተ ወንጀል ቅድሚያ ሰጥቶ መመሪያውን ካወረደ ምእመናኑማ ምንጊዜም እኮ ጉባኤ ያለ ስንላቸው እኮ እየተሰበሰቡ ነው ምንጊዜም በዚህ ሰዓት ስንላቸው እየመጡ ነው ስለዚህ በዚህ ሰዓት ድረሱ በዚህ ሰዓት ተገኙ አስር ሰዓት ተገኙ አስራአንድ ሰዓት ተገኙ ብለን የምንሰበስባቸው ምእመናን በአግባቡና ዘመኑን በዋጀ መልኩ ተምረው እንዲሄዱ ምን ይጠበቃል ከተባለ ሁሉም መጀመሪያ ኮርስ ሊሰጡ ያስፈልጋል አጥቢያው አንድ ካቴድራል የሚሰበስበውን ህዝብ ሰብስቦ ትምህርት ከመስጠቱ በፊት በቤተ ክርስቲያኑ ውስጥ የሚተዳደሩት የሚያስተዳድሩት ካህናትና አስተዳዳሪዎች ጸሐፊዎች ስብከተ ወንጀል ክፍሎች ቁጥጥሮች ሂሳብ ሹሞች ሳይቀሩ ኮርሱን በአግባብ ሊወስዱ ሊቀበሉት ይገባል ማለት ነው ከዚያ በኋላ ለሁሉም ተደራሽነት ይሆናል ሁሉም ያምኑበታል ማለት ነው ፍርቅ ሀሳብ አይኖርም ማለት ነው ስለዚህ ለስብከተ ወንጀል ዝግጅት መቸም የእኛ ምእመናን ኑሳ የሚመጡ ሳንጠራቸው የሚሰበሰቡ ስለሆነ ይህንን ጉባኤ እኔ ዛሬ በተሰጠው ስልጠና እጅግ በጣም ደስተኛ ነኝ ማን ከምን ይጠበቃል ምን ይጠበቃል የሚለው ይሄ የሁሉም ድርሻ ስለሆነ ሁላችንም እኛም እንደ ክፍለ ከተማ ማስተላለፍ ሁልጊዜ ጉባኤ ሲካሄዱም እየተገኘን እየገመገምን የሚነገሩትን ቃላት ሳይቀር እያጠራን እየሄድን ነው ና ይሄ ደግሞ በይበልጥ በጠቅላይ ቤተክነቱ ሲመጣ ጉልበት ይሆነናል ለእኛም ጉልበት ይሆነናል ለምንሰራው ስራ ሁሉ እማኝነት ይሆነናል ማለት ነው ምስክርነት የምንሰጥበት እንጂ ይሄ ምንም ወደኋላ የሚያደርግ አይደለም በትክክልም ደግሞ ስብከተ ስብከተወንጀልን ለማስፋት ምእመናችን የተሰጠ ነው ምእመናችን እንዲያው ልዩ ጉባኤ እንኳን ተደርጎ ስብከተ ወንጌል ማስፋፊያን በጠቅላይ ቤተ ተክነት ትእዛዝ ተሰጥቷል ቢባል እንኳን የተለየ መዋጮ እንደሚያደርግ ከህዝባችን እንረዳዋለን ለወንጀል አገልግሎት የተሰጠ ነው ማህበረሰባችን ቅድም እንዳልኩት ነው ከስራው እንደወጣ እህል በአፉ ሳያሟሽ ነው ወደ ቤተክርስቲያን ጉባኤ ብሎ የሚመጣውና ይህን ህዝብ መደገፍ መያዝ አይዞ ማለት ማስተማር በየመንገዱ የሚጠፋብንን ሁሉ በየቤተ ክርስቲያኑ የሚጠፋብንን ሁሉ ሰብስቦ በአግባቡ ማስተማር ይጠበቅብናል ብያምናለሁኝ በአጠቃላይ ግን ዛሬ የተሰጠው ስልጠና እጅግ በጣም ውብ ነው በተደጋጋሚ ጠቅላይ ቤተ ክነቱ የስብከተ ወንጌል መምሪያው ሳይሰለች ነገም ከነገ ወዲያም ብሎ በየጊዜው ስብሰባዎቹን ስልጠናዎቹን ለሁሉም ማህበረሰብ በአጥቢያ ለሚገኙ ሁሉ ለሚመለከታቸው ሁሉ መስጠት ይገባዋል ብያ እጅግ በጣም የተሰጠው ስልጠና አስደስቶኛል አመሰግናለሁኝ ሚዲያችንም ይሄን በሰፊው በማስተላለፍ የቤተ ክርስቲያኒቱን ትልቅነቷን በማጉላት ስራችሁን እየሰራችሁ ነው ያላችሁት እጅግ በጣም በተቀናጀ መልኩ ደግሞ በመናበብ እታችም አጥቢያም ድረስ ክፍለ ከተማም ድረስ በመናበብ የምንሰራው ለቤተ ክርስቲያኒቱ ከፍተኛ ጥቅም የሚሰጥ ነው እና በእርቱ ላለሁ አመሰግናለሁ በዚህ ሰዓት ፕሮግራም የምትከታተሉ ኦርቶዶክሳውያን ወገኖቻችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ቤተክርስቲያን በሰጠችው አደራ መሰረት በበጀት አመቱ በስሩ ያሉትን አገር አቀፍ የሆነ የስልጠና እና የምክክር ጉባኤ ለማዘጋጀት ዝግጅቱን ሲያጠናቅቅ ቆይቷል በዚሁ መሰረት መጀመሪያ በመዲናችን በአዲስ አበባ አገረ ስብከት የየክፍላተ ከተማና የየገዳማት የአድባራት የስብከተ ወንጌል ኃላፊዎችን ለማሰልጠንና እንዲሁም የምክክር ጉባኤ ለማዘጋጀት ዝግጅቱን አጠናቆ ታላቅ ጉባኤ አዘጋጅቷል። ይህም ጉባኤ በጥር 3 ይካትት አንድ ቀን 2016 ዓመተ ምት ይካሄዳል ጉባኤው በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ርእሰ ልቃነ ጳጳሳት ዘኢትዮጵያ ልቀጳጳስ ዘአክሱም ወጨጌ ዘመንበረ ሃይማኖት ቡራኬና ጸሎት ይከፈታል ቃለ ምዕዳን ይሰጣል እንዲሁም ብፅዋን አበው ልቃነ ጳጳሳት የሚገኙበት ታላቅ ጉባኤ ነው ከዚህም ከታላቁ ከዋናው ቤታችን መንበረ ፓትራክ ጠቅላይ ጽፈት ቤት የየመምሪያ የኮሌጆችና የድርጅት ኃላፊዎችም የሚታደሙበት ታላቅ የስልጠናና የምክክር ጉባኤ ነው ጉባኤው የሚካሄደው ሀያ ሁለት ጉላጉላ ጠገብ በሚገኘው በአታ ኮምፕሌክስ እንፃ ይሆናል ሰዓቱም ከሁለት ሰዓት ተኩል ጀምሮ የሚከናወን ይሆናል መምሪያው እስከ አሁን ድረስ ለዚህ ዝግጅት የሚሆኑ የተለያዩ ጉባኤዎችን አካሂደዋል የምክክር መድረኮችንም አካሂደዋል ዘመኑ የሚጠይቀው ዘመኑን የዋጀና ተደራሽነት ያለውን ስብከተ ወንጌል ተደራሽ ለማድረግ በሰፊው እየሰራ ይገኛል ለቅዱስ ቤተ ክርስቲያናችንም ደግሞ ተቀዳሚ ተልእኮዋ ስብከተ ግል ስለሆነ ለዚህ የተሰማሩ ኃላፊዎች ጋራ ለመመካከር ለመማማር ቅድሚያ የሚሰጠው በመሆኑ ይህን ጉባኤ አዘጋጅተዋል የሚመለከታችሁ በአድራሻ የተጻፈላችሁ አባቶቻችን ወንድሞቻችን በእለቱ ተገኝታችሁ ተሳታፊዎች እንድትሆኑ ከወዲሁ እናሳስባለን ፈጻሚ ሰው የጀመረውን የሚፈጽመው አምላካችን እግዚአብሔር ከዛ እንዲያደርሰንና የተከናወነ እንዲያደርግልን ቅዱስ ፈቃዱ ይሆንልን